የህዳሴን በሚመለከት ኢትዮጵያ አሁንም ለድርድር ዝግጁ ናት። ኢትዮጵያ ውሃ ከያዘች የአስዋን ውሃ ይቀንሳል የሚል ፕሮፓጋንዳ ነበር። እኛ ውሃ ይዘን ጨርሰናል፣ ካሁን በኋላ ውሃ መያዝ አጀንዳ አይደለም። እንደምታውቁት የአስዋን ውሃ አልቀነሰም። ነገር ግን የግብፅ ወንድሞቻችን በዚህ ጉዳይ የሚያንስ ማንኛውም ጥያቄ ካለት አድምጠን ኮምፕሮማይዝ አድርገን የእነሱን መሻት ለመመለስ እንደ መንግስት እንደ ህዝብ ጥረት እናደርጋለን። ተስፋም ማደርገውና ከእነሱ የምጠብቀው እነሱም እኛ ያለን ጥያቄ እንደዚሁ ያስተናግዳሉ ብዬ ተስፋ አደርጋለሁ። እኛ ሰጥተን እኛም ተቀብለን ተከባብረን ተጋግዘን የምንኖርበት ዓለም ቢሆን ስለሚሻል አድቫንቴጅ መምታት ሁልጊዜ አያዛልቅም።